Studio. ሰላም ሰላም ጤና ይስጥልኝ ተከበራችሁ ውድ አድማጮቻችን ይሄ ዳና ኮኔክሽን ነው አስቸጋሪ ነው ድርሻ አንዱስ አሁን የገና ሰሞን ላይ ሱፐርማርኬት ገብቶ ልብስና ያሻንጉሊት ምናምን የገና ስጦታዎች ምናምን ሰርቆ ሲወጣ ምናምን የገና ትልቁና ሻንጉሊት ሰው ይሰርቃል ፍርድ ቤት አቆሙት እንግዲህ ሰርቋል ተብሎና ዳኛው እውነት ነው የገና ሻንጉሊት ሰርቀሃል ሲባል መዳና ለምስክሬ ነው ተከትሎኝ ወጥቶ ነው ተከትሎኝ ወጥቶ ነው እሄ ደስ የሚል ምላሽ ነው ተከትሎኝ ወጥቶ ነው ተከትሎኝ ወጥቶ ነው ሚከተል አይነት ነውና አዎ እና የገና ጨዋታ ሲነሳ ሁሉ የማይረሳኝ ጨዋታ ያ የፋይፍ ስታሩ ጨዋታ ምንድን ነው የፋይፍ ስታሩ ጨዋታ አጎቴን ፋይፍ ስታር ሆቴል የገና ሰሞን ይዤ እጂ እንኳን ለብርሃን ልደቱ በሰላም አደረሰዎት ምናምን የሚል ጽሑፍ አለ በትልቁና ዘርዬ ምርጫ ደረሰ እንዳለ አረ አጎቴ አልደረሰ ምን ነው ምን አስበ ነው የጠየከኝ ምናምን ስለው አይ ምን ሆኖ ነው ብርሃኑና ልደቱ ያልወትሯቸው ገጠሙ ብዬ ነው አለ አረገና ብዙ ጨዋታ አለ ገና አርማጮች ኮሜዲያ ዘዶንም ድሹ ዳና ከዋናው ስቱዲዮ በቀጥታ ኦሊ ቴክኒኩን ያቀላጠፈው ነው ከናንተ ጋር አሪፍ ጊዜ እናሳልፋለን እንግዲህ በህይወት መንገድ ላይ አንድም ያልሄድንበት ደግሞ ያልደረስንበት ወይ በጅምር ያለ በፈጠነውና በዘገየው መሃል እስኪ ድንቅ ድረስ እስካሁን ያልታየ አዳዲስ መንገድ አለ እኛ ደግሞ ዳና ኮኔክሽኖች ወደ ሀሴት ማማ በመቾት የሚያደርሰው አዲሱ የደስታ የሳቅ ኮሜዲ ፕሮግራማችን ነው በኢትዮጵያው ያለሳነንም ድሹ ዳና ኮሜዲያን ዘዶ ስንጫወት ያለንን ሳንሰስት ባራቱ ማዘን የትም ሆኖ ደስታው በዳና ነው ስንስቅ ያምራል ቀኑ አይደል እንዴ እኛ ኢትዮጵያውያን እንኳን ተጫውተን እንኳን ተቀልዶ የደስታ ምንጩ ነን አይደል እንዴ ዘዶ ማጣርጣሮ ስታያለሽ ምን ያልሽ ነው ማኪያ ለማንኛውም ፍቅር ይሻልናል በሚለው አቋማችን እንደጸናና አይደል አዎ እንደጸናና አስቱካ እኔ ያለራሴ ፍቅር ደኮ ሶኛል በነሱ ቤትሉኝ አጎቴ ይታመምና ቤት ይተኛልና ጠያቂ ይመጣል እንግዲህ ያው ፍትፍቱን ይዞ ቅቅሉን ጥብሱን ይዞ የሚመጣ ሰው አለ ረጠበለ ያለ ነገር እንግዲህ ቤት ይዞ የሚመጣ ሰው አለና ልክ እንደዛው ደግሞ ግማሽ ኪሎ ሙዝ ይዞ መጥቶ ፍትፍትሽን ጥርግ አድርጎ የሚሄድ ሰውም አለ አዛ አንድ ላቁ ምትባል አለች ጎረቤት ናትና ግማሽ ኪሎ ሙዝ ይዛ ትመጣለች እና ላጎቴ መጣውን ጥብስ ጸጥ አርገው ትሄዳለች ማለት ነው ወይኔ አይ አይ አለመሞቴ በጀኝላ ላጎቴ በተኛበት በበሽተኛ ጎኑ ከተነሳ በኋላ ቀና ስናደርገው ብቻ እቺ ሰትዮ እንዳትመጣብኝላል ላጎቴ ተወር እንደዛ ይባልም ነው ወርኖ ተው ግማሽ ኪሎ ሙዝ ይዛ መጣ በህይወት ይያለው ገና ነፍሴ ሳትወጣ ጥብዘን ገበላች ነገ ደሞ ስሞት አበባ ይዛ መጣ ውርስ ትጠይቃለች እቺ ብዙ ጊዜ ግን ሰው ለመጠየቅ ስትሄጂ ምን ይዘሽ ነው የምትሄጂ እኔ ጁስ ነገር ይቀናኛል ጎበዝ ነሽ እኔ ቃል ይዤ ነው አጎቴ እንደውም አንድ አጎቴ ታሞ ነው ካሽ ወይዶ ብዙ ባል መሞት ነው መቃብር የሆነ ጨዋታ ነበረ አየዋን ለማናወረስካቱና ለጎረቤት ሁሉ አሪፍ ነገር ሰት ለነ እኔ አሁን ከአንተ ጋር ስንት ዘማቻ ይጃለሁ ስንት ጠላት አባርናል ለናህያኑ የምገባኝ ስ የምትግባቡት ከእሱ ጋር ነው ብዬ ነው አዎ እና አስቸጋሪ ነው ድርሻ ሰሞኑን ጫማዬ በጣም እየተገነጠለብኝ ነው ምን እንደማላቀ አዎ አላይም ምን እንደሆነ አላቅም አመሻሼ መጣራት አለብኝ እና አጎቴን ጫማ ሰጥቶትና አጎቴ እስቲ የምታቅበት ቦታ ሄድና ስጥልኝ አልኩት ሄዶ ሊያሰፋ ይሰጥልሻል ስንት ቢሉት ጥሩ ነው 48 ብር ጫማ ዙር ለመስፋት 48 ብር ሲል ማደንዘዣ ወቅት ነው እንደምሰፋል እሺ
በጣም ፈታኝ ነው አስቸጋሪ ነው እና ደግሞ የኦሊን ታሪክ ነግሬሻለሁ አልነገርከኝ ኦሊ አረፈ ወደዚህ ዞር የኦሊን ታሪክ ማማታ ባለፈው ነው ነግሬሻለሁ እሺ አልነገርከኝ ለሊት በ9 ሰዓት ላጥላጥ ይያለ ፍሬንድ ኬት እንደሆነ ይመጣል ያ ኦሊ ማለት የኛ ቴክኒሻን ነው ማታ ዘረኛ ሆነ አዎ እና አንተ ሌባ ኬት ነው የምትመጣው ብሎ ፌደራል ጋማ አረበስማ እኔ ጋዜጠኛ ነኝ እኔ ጋዜጠኛ ነኝ ሬዲዮ ጣቢያ ነው የሚሄደው ማለት ቴክኒሻን ነኝ ምናምን ብሎ ሲያስረዳ ዝጋ 3 ሰዓት 6 ሰዓት ካለፈው ዲ ደሞ የምን ሬዲዮ ጣቢያ ነው አሁን 9 ሰዓት አይደል እንዴ ሲል እሺ ሚለው ማን ነው እሺ ሚለው ማን ነው እሺ ሚለው ማን ነው ሲል ኦሬ ነው ያለ ኦሊዬ ስም እየጠፋ ነው ወይስ እውነት ነው? አቴንሽን አቴንሽን! ለዳና ኮኔክሽን! ድብርት አስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው። ከፍ ይበል ጫወታ፣ ከፍ ይበል ፈገግታ፣ ከፍ ይበል ብላ አጨምር ይባላል። ሙዚቃም አለ ማኪያ። እሺ ወይ ምን ልጫው ምን ላው ባለፈው የሆንኩትን ለምን አላጫወትሽም? ለባለ አካባቢ ሌላ ታሪክ ነው ሌላ ፕሮፋይል ነው ምንስ ደርሳ እሺ ምን ደወለችልኝ እንዴ ወይ ወይ ካየው ሰዓት ጀመራ ለአርት ያለኝ ፍቅር አሰረጠፍ ጀመራ እኔ ደግሞ አላምንም እስቲ ማርያምን ብላለሁ መጀመሪያ ያ ሲሪየስ ተሞት ነው መል አው ካልዳኔ ሞት ነው መል አስታማ ካልተሳለው ምን ታረጋላለች ይሁን ተባባልን ተቀጣጥረን ተገናኘን ሳይቡና ነገር ምናምን ከዛ በኋላ ሐሳቧን ጠየቀዋል እኛ አንተ አሁን ለአርቱ ቀረብ ይያልከ ነው በራይ ቲያትር አካባቢ መታቀው ሳላለች አንክል ዳዳ ደሞ እዛ ያገለግላልና ዘም ነው አረምንም ችግር የለም ሳያት ልጅቷ ራሱ በቃ ቆሌ እኔ ራቀኝ በጣም ቆንጆ ናት አይቺ እኔ ፕራይም ሚኒስትሩንም ቢሆን ፈልጌ ማገናኛታለሁ ምናምን ነው ማለት ኦኬ ምናምን ተባብለን ተያይዘን በራይ ቲያትር እሷናው ሙዚቃ ትምህርት ላስመዘግብ ቲያትር ልትማር እንደገባን አጎቴን አገኘሁት እሺ ዘርዬ ጠፋ ምናምን በተሰብ ሰላምታ ከተለዋወጥን በኋላ እንዴት ናት ዛሬ ደግሞ ሸበላ ልጅ ይዛለ እንዴት ነው ነገሩና ስለ አራ አጎቴ ከውበቷ በዘለለ ደግሞ ለጥበብ ያላት ፍቅር ታለንቷ አባቴ ምን ይያልከ ነው ለጥበብ የተሰጠች ልጅ ናት እቺ ልጅ ማለት የችግር የለም ምን አስበ መጣ ግን ዛሬ ያው እሷ አላስመዘግባት መጥቼ ነው እናንተ ጋር እንድትማር ፈልጋለሁ ምናምን ስል ችግር የለም ግን ያው እኛ ጋር ለመማርም ሆነ ለማቀጠር ጥቂት ፈተና ነገር አለ ያው አንቴ ባንቴ በኩል ግን ስለማጣችሁ ሳላስጨንቃችሁ ማለት አራብ ሽራጎቴ እሷ ማለት ሙሉ ላይፏን በጥበብ ያሳለፈች ልጅ ናት የፈለከውን ጥያቄ ጠይቃት አልኩት ያው አንቴ ባንቴ በኩል ስለማጣች አሁንም ያው ጠረቅ ያለ አንድ ጥያቄ ብቻ ጠይቅት አልፋለች አለ እናትዬ በትንፋሽ የሚሰራ መሳሪያ እስቲ ጥሪልኝ ሲላት ሺሻ አለ አጎቴ መላም በትንፋሽ የሚሰራ መሳሪያ ነው አልኩ ሺሻ አልኮኮ ሂጂ ውጪ ውሻ ተባረረች እኔም ቀልቤ ጠፋ በምን ከሳትኝ በዛ ጉዳይ አስቸጋሪ ነው ደርሻ ወይኔ ይባላል አይባልም አይባልም እን አልኩሽ እኮ ትራምፔት አለ ሳክስፎን አለ አረስንት አለ ስንት ነገር አለ አዎ እና እንግዲህ አንዳንድ ጊዜ ከጥበብ ጋር በተያያዘ ብዙ ጥያቄዎች ይነሳሉ ጥበብ አፍቃሪዋን ትፈልጋለች ወይስ አፍቃሪው ነው ጥበብን ፈልጎ ማግኘት ያለበት ምናምን ይላሉ አጎቴ መልሱ ምን እንደሆነ ታውቃለሽ ያው ቆንጆ ቆንጆ ካፌ አለ ተቀጣጥረው ይገናኙ ከጥበብ ጋር ለማንኛውም አድማጮቻችን አሪፍ ጊዜ ነው ያደረግን ያለነው ቆንጆ ጊዜ ነው ask about me yeah I'm a hustler I'm a hustler a b c tayekashal እኔ ለባደር ነኝ እኔ ለፍቶ አደር ነኝ እኔ ደክሞ አደር ነኝ እኔ አውርቶ አደር ነኝ ABCD ያልሽ ትቀጥያለሽ አማኪያ ዳና ኮኔክሽን
በዚህ አጋጣሚ ዲማላ አይዲ ሚሊዮን ሙዙንቃ ኔክስት ላይ ትንሽ እንግዲህ ሰሞኑን ያው ካጎቴ ጋር ተለያየ ቦታ ብሪው ነው ዞሮውና ትንሽ ወደ ጎና ቢ ፌም ምናምን ያለ ትንሽ ወደ ወቀን ነው የመጣ ነው አንዳንድ ያልፎ አልፎ ሰዎች ከኛ ጋር ፎቶ ይነሳሉ ይተዋወቁናል ምናምንና አጎቴ እናደዳል በዚህ አጋጣሚ አቤት ቁና አሁን የምቁና ሆነና የነን ዝና ታቃላለ አራ አጎቴ አቃለው ስማ እኔ ለእድር በተሰበሰበ የቀበለ እድር ህዝብ መሃል አዳራሽ ታቃለ የቀበለ አዳራሽ ስንት ሺህ ህዝብ እንደምችል ሙሉ የኛ ቀጠና ህዝብ እንደተጠቀጠቀ ነው በቃ ብቻ አንድ ወጣሁና አሁን አንተ ዝነኛ ነኝ ትላለህ የቡዛዮን ሙዙንቃ መስለኛል ወይ መስለኛል እነጠበ በስልገና ህዝብ እንዳለፈንት በዚህ በኩል እንዳለፈንት በዛም በዳል ወደቀ ቤት ወይኔ አጎቴ ባድናቆት ነው ስጋ በሙቀት ነው ያው የት ይገባል እና ዝም ከኔ በላይ ዝነኛ ነኝ ምናምን ያለኝ የፎገረ ነውና ያስቀኛል ብዙ ጊዜ ወረት ነው ከናንተ በላይ ዝነኛ እኔ ባልኖር የበረጃ ምንጫችሁ ምንድነው ከየት ይመጣ ነበር ይላል ያቀራራል አዎ ለነገሩ እነቱ ነው